የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የአሁን መረጃዎችን እንድትሰሙ ይዘንላችሁ ቀርበናል። ሳብስክራይብ እና ላይክ በማድረግ መረጃዎቹን ማድመጥ እንድትጀምሩ ጋብዘናል። አብራችሁን ቆዩ። የህወሓት አማጺ በአፋር በአየር በምድር ሲደመሰስ መዋሉ ተሰምተዋል። የምድር ድሮኑ ከአየር ድሮኑ አስደናቂ ቅንጅት በመፍጠር ወራሪውን ድባቅ እየመታው መሆኑ ተገልጿል። የህወሓት አማጺ ዛሬም አፋርን እየዘረፈ እያወደመ እንደሚገኝ ተገልጿል። ወራሪው ቡድን በራያ በአማራ ተወላጆች ላይ አሰቃቂ ግፍ መፈጸሙን ብሶበት ቀጥሏል። ሲጠበቅ የነበረው የዛሬው የአዲስ አበባ አስተዳደርና ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ ውይይት በመግባባት መጠናቀቁም ተሰምተዋል። የሩሲያ አሜሪካ ዩክሬን ፍጥጫ አሁንም ተባብሶ መቀጠሉ ተገልጿል። ሩሲያ ለተጨማሪ ውይይት ዝግጁ መሆኗን አስታውቃለች ተብሏል። እነዚህና ሌሎችን መረጃዎችን በዝርዝር የምትሰሙ ይሆናል። አብራችሁን ቆዩ። የህወሓት አማጺ ቡድን በራያ በአማራ ተወላጆች ላይ አሰቃቂ ግፍ እየፈጸመ እንደሚገኝ ተገልጿል። ቡድኑ በራያ ላማጣ፣ በዋጃና ጥሙጋ እንዲሁም በኮረም አካባቢዎች ነዋሪው ላይ ተነግሮ የማያልቅ ለመናገርም የሚከብድ የግፍ አይነት እየፈጸመ እንደሚገኝ ከአካባቢው አምልጠው የወጡ ሰዎች ተናግረዋል። ወራሪው ቡድን በየቤቱ እየገባ እየገደለ፣ እየዘረፈ፣ እየደፈረ፣ እያወደመ እንደሚገኝ እነዚሁ የአይን ማኞች አስታውቀዋል። የራያ ህዝብ ከመቼውም ጊዜ በላይ ስቃዩ በዝቷል። ተጠግቦ የሚበላ ቀርቶ ለአምሮት መወጫ የሚቀመስ አጥቷል። አማጺው ሰሞኑን እየፈጸመ ያለውን ግፍ ተከትሎም በርካታ ሺህ የአካባቢው ነዋሪዎች እየተፈናቀሉ ቆቦ እየገቡ ይገኛል። የቡድኑ ተዋጊ ወደ ቆቦ እየተመመ ያለውን ህዝብ እያስቆመ የያዘውን እየቀማ እንዲሰደድ እየፈቀደለት ይገኛል ተብሏል። ግፈኛው የህወሓት አማጺ በአላማጣ፣ ዋጃና ጥሙጋ እንዲሁም በኮረም እየፈጸመ ያለው የሰብአዊ መብት ጥሰት የትም አገር ታይቶም ተሰምቶም እንደማይታወቅ የአይን እማኞቹ ተናግረዋል። ቡድኑ በሰው ልጅ ይፈጸማል የማይባሉ ግፎችን በራያ ህዝብ ላይ እየፈጸመ ይገኛል። እናቶች ጭምር እየተደፈሩ ይገኛል። አዛውንቶች እየተገደሉ እየተደበደቡ ይገኛል። የታመሙ መድኃኒት እንዳያገኙ አድርጓል። የህወሓት ቡድን ሁሉንም አይነት የሰብአዊ መብት ጥሰቶችን በራያ ህዝብ ላይ ፈጽመዋል። አሁንም እየፈጸመ ይገኛል። የዓለም ማህበረሰብ ግን አሁንም ዝምታን መርጧል። የፌዴራል መንግስትም እየሆነ ያለውን እያየ እንዳላየ እየሰማ እንዳልሰማ በመሆን ራያዎች እያለቁ ይገኛል። የእርዳታ ድርጅት ተቋም ነን ባዮች አሁንም ትግራይ ስለመድረስ ተጨንቀዋል። የራያ ህዝብ ግን የሚደርስለት አጥቶ በረሃብ በመድኃኒት እጦት እየተሰቃየ ይገኛል። አሁንም አረፈደም ሰብአዊነት የሚሰማ ሁሉ ለራያ ህዝብ ድምፅ እንዲሆን ወራሪው እየፈጸመ ያለው ግፍ ዓለም እንዲያውቀው በማድረግ የምስኪኑ ህዝብ ሰቆቃው እንዲያበቃ እንዲደረግ ጥሪ ቀርቧል። በተመሳሳይ መረጃ የህወሓት አማጺ በወረራ በያዛቸው በእነዚሁ በራያ አካባቢዎች ህዝቡ ላይ አስገዳጅ ግዳጆችን በመጣል ተፈጻሚ እንዲያደርግ ትዕዛዝ መስጠቱ ተሰምተዋል። ወራሪው በየጊዜው አዲስ አዋጅ እያወጀ ነዋሪውን እያሰቃየው ይገኛል። ነዋሪው አማርኛ እንዳያወራ በትግርኛ ቋንቋ ብቻ እንዲግባባ እያደረገ እንደሚገኝም ተሰምተዋል። አማርኛ በሚናገሩት ላይ የቡድኑ ተዋጊ የተለያዩ እርምጃዎችን እየወሰዱ ይገኛል ተብሏል። የህወሓት አማጺ በእነዚሁ አካባቢዎች ተሰሚነት ያላቸው ሰዎችና የሃይማኖት አባቶችን አፍኖ እንደወሰዳቸው፣ የተወሰኑትን አስፈራርቶ እንደለቀቃቸው ተገልጿል። ቀሪዎቹ የት እንደገቡ አይታወቅም ተብሏል። ይህ በእንዲህ ያለ የህወሓት አማጺ በአፋር ምድር በአየር በምድር ሲደመሰስ መዋሉ ተሰምተዋል። አማጺው በዛሬው ዕለትም በአፋር በሶስት ግንባር በጀግናው በአፋር የምድር ድሮንና በሌላው የጸጥታ ኃይል ጠንካራ የማጥቃት እርምጃ እንደተወሰደበት ተገልጿል። ቡድኑ ከበርካታ ቦታዎች እንዲወጣ መደረጉም ተነግሯል።
ዛሬ በተለይም ደግሞ በአባላና በበርሃሌ ግንባር ጠንካራ ውጊያ ሲደረግ እንደዋለ ተሰምተዋል። ቡድኑ በእነዚህ ግንባሮች በአፋር ጀግኖችና በአየር ኃይል የረቀቁ ድሮኖች ከባድ ድምሰሳ እንዲደርስበት ተደርጓል። በአባላ ወራሪው በአየር ኃይል ከባድ የአየር ድብደባ እንደተፈጸመበት የግንባር ዘጋቢዎች አስታውቀዋል። በርካታ የቡድኑ ከባድ መሳሪያዎችና ተዋጊ ማመላለሻ ተሽከርካሪዎቹ በድሮን ኢላማው ገብተው አመድ ተደርገዋል። በዚህ የአየር ጥቃት በርካታ የቡድኑ ተዋጊ እንደተደመሰሰም ተገልጿል። በአየር ድሮኑ ሽፋን ያገኘው የምድር ድሮኑ ቡድኑ ላይ መብረቃዊ ጥቃት በመሰንዘር በርካታ ቦታዎችን ማስለቀቅ እንደቻለም ተገልጿል። የህወሓት አማጺ በአፋር ወረራው የመጨረሻ ግቡን የኢትዮ ጅቡቲ የንግድ መስመርን መቁረጥ አድርጎ በአስር ሺህ የሚቆጠር ተዋጊ አሰልፎ የሞሽረት ትግል ቢያደርግም በጀግናው በአፋር ጸጥታ ኃይልና በአየር ኃይል ቅንጅት አይቀጡ ቅጣት እየተቀጣ እየወጣ ይገኛል። ዋናው ፍላጎት የሆነው ኢትዮ ጅቡቲ ጥቁር አስፓልት አሁን ላይ ከስጋት ሙሉ በሙሉ ነጻ ተደርጓል። በአየር ድሮንና በምድር ድሮኑ ዙሪያው 24 ሰዓት በተጠንቀቅ እየተጠበቀ ይገኛል። በተመሳሳይ መረጃ የህወሓት አማጺ ዛሬም አፋርን እየዘረፈ እያወደመ እንደሚገኝ ተገልጿል። ቡድኑ በተቆጣጠራቸው አካባቢዎች የመንግስት ተቋማትና የግለሰብ ድርጅቶችን እየዘረፈ በተሳቢ ጭኖ ትግራይ እያራገፈ እንደሚገኝ ተገልጿል። ወራሪው ቡድን በአሁኑ ሰዓት በአፋር ክልልና ህዝብ ላይ ከመጀመሪያ ወረራው በባሰ ቀውስ እየፈጠረ ኪሳራ እያደረሰ እንደሚገኝ ተገልጿል። አማጺው በአዲስ ወረራውና በፈጸመው የከባድ መሳሪያ ጥቃት ከ300 ሺህ በላይ ህዝብ ተፈናቅሏል። በአጠቃላይ በጦርነቱ ምክንያት የተፈናቀሉ አፋሮች ብዛት 1 ሚሊዮን እየተጠጋ ይገኛል። ዛሬም ብዙ ሺህ የአፋር ነዋሪዎች ቀያቸውን ለቀው እየተሰደዱ ይገኛል። እነዚህ ወገኖች የሚቀበላቸው አጥተው በየዛፍ ስሩ ተጠልለው እንደሚገኙም ተነግሯል። አብዛኞቹ ተፈናቃዮች መጠለያ ጣቢያ መግባታቸው ቢገለጽም ድጋፍ በሚፈለገው መጠን እየደረሳቸው አይደለም ተብሏል። ወደ ሌሎች መረጃዎች ስናልፍ ሲጠበቅ የነበረው የዛሬው የአዲስ አበባ አስተዳደርና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ ውይይት በመግባባት መጠናቀቁ ተሰምተዋል። የአዲስ አበባ ከተማ አስተዳደር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ ጋር ውይይት ማድረጉን አስታውቋል። በዚህም ወቅት በመስቀል አደባባይና በጃን ሜዳ ባህረ ጥምቀት ቦታዎች በቀረቡ ጥያቄዎች ላይ የጋራ ውይይት መደረጉ ተገልጿል። ውይይቱ በፍጹም ቅን ልቦና መደማመጥና መግባባት በተሞላበት ስሜት መካሄዱን አስተዳደሩ አስታውቋል። በውይይቱም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመስቀል አደባባይና የጃን ሜዳ ባህረ ጥምቀትን በተመለከተ የተነሱትን ጥያቄዎች በአጭር ጊዜ ውስጥ የጋራ ኮሚቴ በማቋቋም ቀጣይ ውይይቶችን መሰረት በማድረግ የማያዳግም ምላሽ ለመስጠት የጋራ ስምምነት ላይ ተደርሷል ተብሏል። ወደፊትም ቤተ ክርስቲያኒቷና የከተማ አስተዳደሩ በልማት በሰላምና በተያያዥ ጉዳይ ዙሪያ ከመቼውም ጊዜ በላይ በበለጠ ተቀራርበው እንደሚሰሩ ከከንቲባ ጽህፈት ቤት ከተገኘው መረጃ ለማወቅ ተችሏል። በሌላ መረጃ የሩሲያ አሜሪካ ዩክሬን ፍጥጫ አሁንም ተባብሶ መቀጠሉ ተሰምተዋል። በዩክሬን ጉዳይ ላይ ያለውን ውጥረት ለማርገብ ሩሲያ ለተጨማሪ ውይይት ዝግጁ መሆኗን አስታውቃለች። የሩሲያ መንግስት በዩክሬን ጉዳይ ያለውን ውጥረት ለማርገብ ከምዕራባውያን ጋር ተጨማሪ ውይይት ለማድረግ በሩን ክፍት ማድረጉን አስታውቋል። ሩሲያ ስታደርጋቸው የነበሩ ወታደራዊ ልምምዶች መጠናቀቃቸውን የቀሩትን በቀጣይ እንደሚያበቁ ገልጻለች ተብለዋል። የክሬምሊያ ቃል አቀባይ ዲሚትሪ ፔስኮቭ እንደገለጹት የሩሲያው ፕሬዝደንት ቭላዲሚር ፑቲን ሩሲያ ለአሜሪካና ለኔቶ ደህንነት የሰጠችው የዋስትና ማረጋገጫ ሀሳብ በምዕራባውያን ተቀባይነት እያገኘ ነው ብለዋል። ቭላዲሚር ፑቲን ለድርድርና ለውይይት ዝግጁ መሆናቸውን የጠቆሙት ቃል አቀባዩ የዩክሬን ጉዳይን የሩሲያን ደህንነት አደጋ ላይ የሚጥል በመሆኑ ሞስኮ ደህንነቷን የምታረጋግጥባቸው ሀሳቦች ላይ ፑቲን ለመስማማት ዝግጁ ናቸው ብለዋል።
ፕሬዚደንት ፑቲን ከውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር ከአሜሪካና ከኔቶ በተሰጡ ምላሾች ላይ ባደረጉት ውይይት በዩክሬን ጉዳይ ከምዕራቡ ዓለም ጋር ለመስማማት ሁልጊዜም እድል አለ ማለታቸውን ሲጂቲኤን ዘግቧል። በውይይታቸው ዩናይትድ ስቴትስ ወታደራዊ ስጋቶችን በመቀነስ ረገድ የተሻሻሉ ሐሳቦችን ማቅረቧን ገልጸዋል። የአውሮፓ ህብረትና የኔቶ ወታደራዊ ጥምረት ምላሾች ግን አጥጋቢ እንዳልሆኑ ላቭሮቭ ለፑቲን አስረድተዋል። የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።